ሰላም ውድ ቤተሰቦች እንደምን አላችሁ? በዛሬ ቪዲዮአችን ደግሞ የምናየው ዩኒት 6 ግሬድ 11 ፊዚክስ ዩኒት 6 ኤሌክትሮስታቲክስ የሚለውን ይሆናል። ኤሌክትሮስታቲክስ ኤንድ ኤሌክትሪክ ፊልድ የሚለውን እናያለን። በቀላል መንገድ ለማሳየት እሞክራለሁ። አብራችሁ ኮሎምብስ ላው ነው የሚለው by the end of this section will be able to ይሄን ሴክሽን እንደጨረስን ማወቅ ያለብን ነጥቦች አንደኛ ስቴትስ ኦፍ ኮሎምብ ብለው ምንድነው ስቴት ያደረገው ፎርሙላውስ ዲራይቭ እንዴት ነው ያደርገው የሚለውን how to derive የሚለውን እናያለን and calculate the magnitude and direction electric force between any two charges የሚለውን እናያለን solve problem solving በኮሎምብ ብለው ኤግዛምፕል እንሰራለን by idea of vector using Coulomb ብለው እንሰራለን meaning of Coulomb ብለውንም እናያለን ማለት ነው properties of electric charge እንግዲህ የተለያዩ ፕሮፐርቲዎች አሉት some before we go to discussing Coulomb's law we need to revise what you have learned in the previous grade about charge and its property በባለፈው ወይም ደግሞ በላወር ግሬድ የተማርነው ለቻርጅ ፕሮፐርቲ ፖዚቲቭ ኔጌቲቭ ቻርጅ ምናምን ይያልን ፕሮፐርቲ የተማራችሁት ነው ቻርጅ is the fundamental property of matter associated with electron and proton ፋንዳሜንታል ከሆኑት ፕሮፐርቲ ውስጥ ቻርጅ አንዱ ነው ኤሌክትሮን ኔጌቲቭ ነው ፕሮቶን ፖዚቲቭ which are found in any atom በማንኛውም atom is small particle made up of atom ማለት ከስሞል ፓርቲክል የሚሰራ ስለዚህ any atom ሊያስተላልፍ የሚችል ሁሉ ምንድነው ኤሌክትሮን እንለዋለን ማለት ነው when the number of electron and proton in an object are equal is said to be electrically neutral ምንድነው የሚለን so when the number of electron and proton is an object are equal the object is electrically neutral and object እኩል ኤሌክትሮን እና ኒውትሮን በውስጡ ያ ማለት let's say የሆነ እዚህ ጋር ፖዚቲቭ እዚህ ጋር ኔጌቲቭ እዚህ ጋር ፖዚቲቭ እዚህ ጋር ኔጌቲቭ ከሆነ ምን አይሆንም ይሄ ኦብጀክት አትራክትም ናይዘር አትራክት ኖር ሪፕል ነው ስለዚህ አትራክትም ሪፕልም አይሆንም ይሄን ምን እንለዋለን ኒውትራል እንለዋለን ግሉል ነው ማለት ነው ስለዚህ ሁለት ቻርጆች ዘሴም ኢኳል እዚህ ጋርም ፖዚቲቭ እዚህ ጋርም ኔጌቲቭ ኢኳል ከሆኑ ኤክሰስ ቻርጅ አፕላይ ካልተደረገ ወይም ደግሞ ሌላ ቻርጅ መጥቶ አፕላይ ካልተደረገ ሪፕል አትራክት ወይም ደግሞ ሪፕል አያደርጉም ማለት ነው ይሄን ነው የሚነግረን ሌላው ፕሮፐርቲስ ኦፍ ቻርጅ ነው ፕሮፐርቲ የተለያዩ ፕሮፐርቲ አሉት ቻርጆች የመጀመሪያው ፕሮፐርቲ ምን ይላል የመጀመሪያው ፕሮፐርቲ there are two kinds of electric charge positive and negative አሉ ከፖዚቲቭ እና ኔጌቲቭ ቻርጆች አሉ ፕሮፐርቲ 2 ላይ two similar charges are negative and positive ቻርጆች ምን ያደርጋሉ ሪፕል ኢች አዘር ያጋሉ ምክንያቱም ተመሳሳይ እንትን ስለሆኑ ማለት ነው ይገፋፋሉ ፖዚቲቭ እና እዚህ ተቃራኒ ቻርጆች ወይም ደግሞ ኦፖዚት ቻርጅ ሲገናኙ ግን አትራክት ያደርጋሉ አትራክሽን ፎርስ ኦፍ አትራክሽን ደግሞ አትራክቲቭ ይፈጥራሉ ማለት ነው ስለዚህ ኦፖዚት ቻርጅስ ላይክ ቻርጅስ ሪፕል ኢች አዘር and unlike charges ምን አትራክቲቭ ኢች አዘር የተማራችሁት ማለት ነው ፕሮፐርቲ 3 ላይ ስንመጣ ፕሮፐርቲ 3 ላይ ምን አለ ፕሮፐርቲ 3 ላይ electric charge is always conserved ይላል ኤሌክትሪክ ቻርጅ ሁልጊዜም ኮንዘርቭድ የሆነ ነው ያ ማለት ኤሌክትሪክ ቻርጅ E is equals to conserved ነው ማለት ራሱን ያስጠበቀ ነው ማለት ነው ራሱን በኮንስታንት ኮንዘርቭድ ነው በኮንስታንት ይሆናል በኮንስታንት ይቀጥላል therefore
it cannot be created or destroyed ስለዚህ conserved ሆኖ ነው የሚቀጥለው neither created nor destroyed ነው ማለት ነው always conserved ነው is equals to ለምሳሌ mechanical energy is equals to 0 ስንል ምንድነው ያለው mechanical energy conserved ሆኗል ነው ያለው ስለዚህ based on that እዚህ ጋር ምን ይሆናል conserved ነው constant ነው አይቀየርም it cannot be created nor destroyed but it transform one body to another ነው ማለት ነው one body to another so any charging process the number of electrons gained by one object equal to the number of electrons lost by another ምንድነው በማንኛውም የቻርጅ ሂደት ውስጥ በአንድ ነገር ያገኙት ኤሌክትሮኖች ብዛት በሌላው ነገር ከጠፈ ኤሌክትሮኖች ብዛት ጋር ኢኳል ሎስት ካረገው ጋር ኢኳል ነው እዚህ ጋር ጌን ካረገው ባይ ዋን ኦብጀክት ኢኳል ቱ ሎስት ካረገው ጋር ኢኳል ነው በምን በኤኒ ቻርጂንግ ፕሮሰስ ማለት ነው በማንኛውም የቻርጅ ሂደት ላይ ፕሮፐርቲ 4 ስናይ ኤሌክትሪክ ቻርጅ is quantized የኤሌክትሪክ ክፍያ ወይም ደግሞ ኤሌክትሪክ ቻርጅ በቁጥር ነው quantized ማለት በነምበር ነው የሚገለጸው ማለት ነው quantized ማለት ነምበር ማለት ነው a charge comes in discrete packets it means the charge Q always occur as some integral multiple of charges and electron can be as where n is equals to positive real number ቻርጅ የሚመጣው በዲስክሬት ፓኬት ውስጥ ሁሉ ምክንያቱ በቻርጁ አንድ ኤሌክትሮንን ከሆነ እንደ አንድ ወሳኝ ብዙ ነገሮች ሊከሰት ይችላል ማለትም እነዚህ q is equals to ምንድነው number of electron plus or minus where n is equals to positive real number the smallest unit of charge that is carried by one electron or proton is called elementary charge smallest unit በኤሌክትሮን በፕሮቶን እና it's called elementary charge እንለዋለን ትንሹ ዩኒት የሚሸከመው ምንድነው elementary charge እንለዋለን the magnitude of the charge of an electron is የኤሌክትሮን በኬሚስትሪ 1 electron is equals to ስንት ነው negative 1 times 10 the power of minus 19 ነው አይደለ 19 ኮለምፕ ነው ስለዚህ ተመሳሳይ ነው ከዛ ጋር ምንም የሚለየው ነገር ስለዚህ charge of electron ይሄንን ያክላል and the charge carried by proton also the same as the charge carried by an electron except positive ስለዚህ ከፕሮቶን ጋር የሚለየው ፕሮቶን ምንድነው ፖዚቲቭ ቻርጅ ነው ኤሌክትሮንስ ኔጌቲቭ ቻርጅ ነው ስለዚህ ምንድነው ማድረግ የሚጠበቅብን ቫልያቸው ተመሳሳይ ነው ፖዚቲቭ ይሆናል ማለት ነው ፖዚቲቭ ይሆና 1.6 times 10 the power of minus 19 ይሆንልናል ማለት ነው ስለዚህ የሚለያዩት ሁለቱ በምንድነው በቻርጅ ነው ማለት ነው ፖዚቲቭ ቻርጅ እና ኔጌቲቭ ቻርጅ ይለያቸዋል ማለት ነው so example what number of proton needed to make a charge of 1 coulomb solution ስናይ እዚህ ጋር ምን ተሰጥቶናል q ፕሮቶን ተሰጥቶናል p is equals to እንላለን የዚህኛው n ተሰጠን ስለዚህ ቻርጅ ተሰጥቶናል ምን charge of proton is equals to ምን እናደርጋለን n times electron ይሆናል ከዛ ለነምበር ኦፍ ለn ስንፈልግ ኦቨር e እናደርጋለን ከዛ ምን እናደርጋለን 1 0 ተሰጥቶናል 1 0 ለውጥ ስለሌለው ምን እናደርጋለን 1 እንለዋለን ወይ ደግሞ 1.0 ኮለምብ ዲቫይድድ ባይ የዚህኛው 1.6 times 10 the power of minus 19 ሲሆን ምን ይሆናል የዚህኛው ይሄ ለዚህ ሲካፈል 6.25 ይሆናል ማለት ነው ይችኛዋ ማለት ደግሞ ወደ ላይ ስትወጣ ምን ትሆናለች ፕላስ ትሆናለች ስለዚህ
እዚች ጋር እቺ ስናካፍል 6.5 ከዛ 1 ማይነስ ፕላስ 1 ስቀርልና እዛችኛው ጋር ማይነስ 19 ስናደርግ ፕላስ 10 አይ ሚን ማይነስ 1 ስትሆን ፕላስ ይችኛው ወደ ላይ ስትዘልቅ 19 ይችኛው ማለት 1 ታይምስ 10 ዘ ፓወር ኦፍ ማይነስ 1 ብትሆን ከዛስ ይችኛው ምን ትሆናለች? ማይነስ 1 ፕላስ 19 ይሆናል። ስለዚህ ፖዚቲቭ 18 ትሆናለች ማለት ነው። ፖዚቲቭ 18 ትሆናለች። ስለዚህ ሲሚላርሊ ይላል ሲሚላርሊ ዘ ነምበር ኦፍ ኤሌክትሮን ኒድድ ቱ ሜክ ዘ ቻርጅ ኢዝ ስንት ነው የሚያስፈልገው? የፕሮቶንን እንደዚህ ካገኘን በኔጌቲቭ አሁን እዚህ ጋር ስለዚህ ከዚህኛው ጋር ከኤሌክትሮን ጋር ፕሮቶን በምንድነው ላይ ፕሮቶን እዚህ ኳልስቱ ኔጌቲቭ ኦፍ ኤሌክትሮን ነው አይደለ? ስለዚህ ኔጌቲቭ ከሆነ በኔጌቲቭ 0 1 በኔጌቲቭ 1 ብንሞክረው የዚህኛውም ይሄን ይሰጠናል በተመሳሳይ ማለት ነው። በተመሳሳይ ይሄንም ይሄ ይሰጠናል። and the other one is electrostatic force ነው። what does mean electrostatic? Electrostatic force is a force of attraction or repulsion between charges bodies is known as the electrostatic force. ኤሌክትሮስታቲክ ፎርስ ማለት ሪፐልሽን ፎርስ በተመሳሳይ ቻርጆች የሚፈጠረው በፖዚቲቭ ነው ወይም ደግሞ ወይ በኔጌቲቭ ነው። በዚህ የሚፈጠር ቻርጅ ምን እንለዋለን? ኤሌክትሮስታቲክ ፎርስ እንለዋለን። ሶ when the charge ከላይ እንደገለጽ ነው when the charge electrostatic force either attractive or repulsive force። ስለዚህ ምንድነው? በኔጌቲቮች ይፈጠራል፣ በፖዚቲቭ ይፈጠራል ወይም ደግሞ በኔጌቲቭ በፖዚቲቭ። ስለዚህ በእነዚህ ከተፈጠረ አትራክቲቭ ነው፣ እዚህ ከተፈጠረ ደግሞ ሪፐልሲቭ ነው በተመሳሳይ ከተፈጠረ። ስለዚህ ምንድነው? አይዘር አትራክቲቭ ኖር ሪፐልሲቭ ነው። unlike the gravitational force which is only attractive። ግራቪቴሽናል ፎርስ ምንድነው? ኦልዌይስ አትራክቲቭ ፎርስ ነው ማለት ነው። ምክንያቱም ምንድነው? ወደ ታች የሚያስፈልገው አንድ ኦብጀክት ወደ ታች ሲወርድ ወደ ታች ስቦ የሚይዝ ስለሆነ ምንድነው? አትራክቲቭ ፎርስ ነው ማለት ነው። ሪፐልሲቭ ፎርስ አይሆንም። አንላይክ የምን ኮምባይኔሽን ስለሆነ የአንላይክ ቻርጅ ስለሆነ ሶ ምንድነው? ጀነራሊ which is only attractive and if the object have opposite charge the attract each other ነው and the same ከሆኑ ደግሞ repel each other የሚለውን ነው የሚያሳየን ማለት ነው። አሁን እዚህ ጋር እንደምታዩት እዚህ ጋር ፊገሩ ጋር እዚህ ጋር ምንድነው? ላይክ ፖዚቲቭ ነው፣ እዚህ ጋር ደግሞ ኔጌቲቭ ነው። ስለዚህ ይሄ ቻርጅ ምን ያደርጋል? እዚህ ጋር ራዲየስ አለ። ስለዚህ ከዚህ እስከዚህ ምን ያህል ምን አድርገዋል የሚለው ነው ሪፕል ይገፋፋሉ። እነዚህ ደግሞ ምን ያደርጋሉ? እንደምታዩት ቀስቱ ይገፋፋሉ እንጂ አትራክት አያደርጉም። በቀስታቸው አትራክት፣ እነዚህ ግን አትራክቲቭ ናቸው። አዩ አትራክት ያደርጋሉ ማለት ነው። አትራክት ያደርጋሉ። in 1875 French physicist Charles Coulomb proposed law that describes force that charge particle exerted on the other force particle ነው ብሎ ፕሮፖዝ ያደርገው በ1870 ፍሬንች ፊዚክስ ቻርልስ ኮሎምብ የምንለው ማለት ነው። this remarkable similar in to Newton law of gravitation ከኒውተን law of gravitation ጋር ይመሳሰላል። ኒውተን law of gravitation ምንድነው ያለው? ኒውተን law of gravitation at constant balanced force ላይ tendency of mass እዛው ላይ በሚጠብቅበት ሰዓት እንዳለው እዛ ጋር ይመሳሰላል ማለት ነው። እዛ ኮሎምብስ law states that any two points charges exerted an electrical force on each that is directly proportional to the product of their charges and inversely proportional to the square of the distance between them። ኮሎምብስ ስቴት ያደረገው any two points charges exerted an electrical force ላይ exert እንደደረጉት ባት as they're directly proportional to the product of their charges and inversely proportional to the square distance of between them። አሁን እዚህ ጋር ምንድነው ያለው? force is equals to
ፎርስ እዚ ኳልስቱ ምንድነው ያለው q1 ይሄን ብስንገልጸው በቀላሉ q2 ኦቨር ራዲየስ አለ ማለት ነው። ስለዚህ ይሄ ፎርስ ይሄ አፕላይ የተደረገው ፎርስ ራዲየሱ የነዚህ እዚህ ጋር ያለው ራዲየሳቸው ሲጨምር ፎርሳቸው ምን እያለ ይሄዳል የመገፋፈጥ ማቆቸው እየቀነሰ ይሄዳል ማለት ነው። ምክንያቱም ፎርሱ ሲጠጋጉለት ኃይሉ ስለሚጨምር ማለት ነው። ስለዚህ ከራዲየስ ጋር ኢንቨርስሊ ፕሮፖርሽናል ናቸው እንዲሁም ደግሞ ቻርጁ ጋር ዳይሬክትሊ ፕሮፖርሽናል ናቸው የሚለውን ያሳየናል ማለት ነው። እዚህ ጋር እንደምታዩት q1 q2 አለ ራዲየሱ የነዚህና የዚህ ርቀት አለ ከዛ ፎርስ ምንድነው ፎርስ እዚ ኳልስቱ ኤሌክትሮስታቲክ ፎርስ q1 q2 ኦቨር r ስኩዌር k ምንድነች ኮንስታንት ነች ስንት ነች 9 ታይምስ 10 ዘ ፓወር ኦፍ 9 ኒውተን ሜትር ስኩዌር ፐር ኮለምብ ስኩዌር የምንላት ኮንስታንት ነች ቼ ማለት ነው። ወይም ደግሞ ከስንት ጋር ኢኳል ነች 1/4 ታይምስ ፓይ ታይምስ ሳሚሽን ኖት እዚህች ጋር ኢኳል ነች ማለት ነው። ማን k the value of k is 9 times 10 the power of 9 newton meter square per coulomb square ወይም ደግሞ 4 pi summation e not ይሆናል ማለት ነው። the proportional constant k is called electrostatic or Coulomb constant ትባላለች። ይቺ ኮንስታንቷ ምናታለ Coulomb constant ወይም ደግሞ electrostatic constant እንላታለን ማለት ነው። it can also be written in terms of permittivity free space ይቺን ሲምቦል ምናታለን permittivity free space the value of ይሄ ይዚች ቫልዩ ስንት ነው permittivity in space is equals to 8.85 times 10 the power of minus 12 ነው። ስለዚህ ይሄን በአራት አባስታችሁ 1/4 times permittivity pi ስታባዙበት የቱን ቫልዩ ይሰጣችኋል 9 times 10 the power of 9 ኒውተን ሜትር ስኩዌር ፐር ኮለምብ ስኩዌር ይሰጣችኋል ማለት ነው። Let's say an example. Two tiny spherical waters drops identical charge of a center to center spherical of 1 centimeter. ምንድነው የሚለው ሁለት ጥቃቅን ክብ የውሃ ጠብታዎች ተመሳሳይ ክወናዎች የአንድ ሴንቲሜትር መካከል ወደ ማዕከል መለየታቸውን ያሳየናል and what is the electrostatic force acting between them በመካከላቸው የሚንቀሳቀስ የኤሌክትሮስታቲክ ኃይል ምንድነው ወይም ደግሞ ምን ያክል ነው የሚል how many excess electrons are on each dropping given its charge imbalance በእያንዳንዱ ጠብታ ወይም ደግሞ ሂደት ላይ ምን ያህል ትርፍ ኤሌክትሮኖች አሉ ነው። ሶሉሽኑ በምን ስቴፕ 1 ምንድነው ያደረገው conceptualize the problem ስቴፕ 1 የዚህን የፕሮብሌሙን ጽንሰ ሐሳብ መረዳት ነው and ምን እናደርጋለን ከዛ there are two identical negative charges water drops የውሃ ጠብታዎች ሁለት ተመሳሳይ አሉታዊ ክንዋኔዎች ናቸው we are required to find the electrostatic form Coulomb's law and the number of excess electrons that gives the charge imbalance by the charge in quantized property of electric charge ከኮሎምብ ኤሌክትሮስታቲክ ኃይልን እንድናስቀምጥ ይጠበቅብናል። አሁን እዚህ ጋር ስንተካ ምን እናደርጋለን ስቴፕ 2 identify the given and required የተጠየቀው ምንድነው we have sees a ምን ተጠይቋል a ላይ what is the electrostatic force acting between them ምንድነው ምን አይነት ነው የሚለው ነው። ስለዚህ q1 is equal to q2 እንደሰጠን -1 times 10 the power of -10 ራዲየሱ 10 ሴንቲሜትር ነው። እዚህ ጋር ተሳስተዋል እዚህ ጋር ጊቭኑ እናንተ ነው አንድ አይደለም። ስለዚህ እዚች ጋር ምን ታረጋታላችሁ ነጥብ ሳይሆን እዚች ጋር 10 ነሽ ማለት ነው። ስለዚህ 0.1 ይሆናል። what you need determine is f is equals to በፎርሙላው መተካት ነው። አሁን እዚህ ጋር በፎርሙላው ስንተካው f is equals to ምንድነው k q1 q2 over r square ይሆናል ማለት ነው። r square then what you need
is force F ነው የተጠየቅነው F is equals to ስንተካበት Q1 Q2 ምን ይሆናል ማግኒቲዩድ ኦፍ ምክንያቱም ቻርጅ ስለሆነ ማግኒቲዩድን ከታለ ስለዚህ -1 በኔጌቲቭ ስለማይቀመጥ ማለት ነው 1 ታይምስ 10 ዘ ፓወር ኦፍ -10 ከዛስ -1 ታይምስ አሁንም በተመሳሳይ 10 ዘ ፓወር ኦፍ -10 ወይም ደግሞ magnitude of 1 times 10 the power of -10 the whole square over የዚህኛው ራዲየሷ ስንት ነች 0.1 ሜትር the whole square ስታረጉት እንደዚህ አይነት ቫልዩ ታገኛላችሁ ማለት ይሄን ካገኛችሁ በኋላ ቻርጅ ምን ታረጋላችሁ n ትፈልጋላችሁ n is equals to ምን አለ ቅድም ያየፈለግነው q over e ይሆናል ማለት ነው q over e ይሆናል ስለዚህ እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው that means 6.25 10 the power of 8 electron gives the charge imbalance ነው መሆኑን and so that two charges water drops exerted 9 times 10 the power minus 7 newton of repulsive force to each other አዮ repulsion force ምንድነው ለዛን አትራክሽን ፎርስ ነው ስለዚህ በምን ምክንያቱም ዲፈረንት አይሆንና ዘሴም አይሆን ስለሆኑ ዲፈረንት አይሆንና ዘሴም አይሆን ስለሆኑ ማለት ነው እሺ ለዛሬው እዚህ ላይ ይበቃናል በቀጣይ ፎርስ ኦን ቻርጅ ዲዩ ቱ መልቲፕል ኤሌክትሪክ ቻርጅ የሚለውን እናያለን ስለተከታተላችሁኝ አመሰግናለሁ ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ አመሰግናለሁ